ሰላም ለእናንተ ይሁን፣ ውድና የተከበራችሁ ባንቺ የተዋህዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያወርድላቸው ሩ መድኃኔዓለም፣ ለህዝቦቻችን ሰላምን ያወርድላቸው። በእስር ቤት የምሰቃዩ ወገኖቻችን በሰላም በጤና ለሀገራቸው ያውቃቸው፣ ከራብ ከእርዛት እግዚአብሔር አምላክ ይታደጋቸው። ላለሁኝ ባንቺ የተዋህዶ ልጅ ነኝ። ዛሬ የተመለሸ በሌላ ቪዲዮ መጥቻላችኋለሁ። ወደ ቪዲዮ ከመሄደ በፊት ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ላይክ፣ ሼር፣ ሰብስክራይብ በማድረግ የምታበረታቱኝ ሊጠፋብኝ ነው እንዴ? ላይክ፣ ሼር፣ ሰብስክራይብ በማድረግ የምታበረታቱኝ እህት ወንድሞቼ እግዚአብሔር አምላክ እድሜና ጤና ይስጣችሁ፣ ክብር ይስጥልኝ እላለሁኝ። ሁሌ ከጎና የምትሆኑ በርቺ፣ አይዞሽ ምናምን እያላችሁ የምታበረታቱኝ እንዲሁም ኮመንት በመጻፍ የምታበረታቱኝ ክብር ይስጥልኝ እላለሁ። ዛሬ በጣም ደስ ብሎኝ ነው የመጣሁት ማለት ነው። የምሬ ነው የምላችሁ። ባለፈው የሆነ ቪዲዮ ለቅቄ ነበር። የሆነች እናት እዚህ ቤሩት ላይ ያመማት ሰዎቿ ምናምን አልሸኝሽም ብሏት በጣም ስቃይ ላይ ያለች፣ በጣም በእውነት ውስጤ በጣም ተሰምቶኝ ነበር ቪዲዮ ያቀረብኩት ማለት ነው። በጣም በሚያሳዝን ሁኔታ እያለች ውስጤ በጣም ተሰምቶኝ ነበር። የምር ውስጤ አዝኖ ነበረ። አይኔ እንባ ባያወርድም ቪዲዮ ስሰራ ውስጤ ልቤ እያነባ ነበር እውነት ለመናገር ማለት ነው። እና ዛሬ ደግሞ እግዚአብሔር ይመስገን ከዛ ቤት ወጥታ ወደ ሌላ ቦታ ነው ያለችው። እንደ እግዚአብሔር ቅዱስ ፍቃድ ደግሞ በቅርቡ ሀገሯ ትገባለች ብዬ ተስፋ አደርጋለሁኝ። እና በዚህ አጋጣሚ አብርሽን በእውነት ከልብ እናመሰግናለን። እግዚአብሔር አምላክ እድሜና ጤናን ይስጠው። መልካም ማድረግ መልካም ነው፣ ለራስ ነው። በእውነት ከሰው ሳይሆን የምንቀበለው ከፈጣሪ ነው። እና በጣም ከልብ እናመሰግናለን ወንድማችን፣ ክብር ይስጥልን። በእውነት በጣም ምርጥ ወንድም ነው ያለን እና እዚህ ቤሩት በመኖሩ ደግሞ በጣም እድለኞች ነን ማለት ነው። እና እስቲ ቪዲዮን አይተን እንመለሳለን፣ ምን አይነት ደስታ ላይ እንዳለች። ደስ ብሏት በጣም ስቃ፣ ያኔ እንደዚህ ያለቀሰችው እናት አሁን ስቃ ስትጫወት በጣም ደስ ብሎኛል። ለማንኛውም ቪዲዮን አይተን እንመለሳለን። ሰላም ለእናንተ ሆን የሀገሬ ልጆች፣ እንዴት ዋላችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። በዚህ ሰሞን በእኔ እያዘናችሁ እየለቀሳችሁ ያላችሁ አሁን ደስታ ነው። እግዚአብሔር ይመስገን ከመዳን ቤት ወጥቼ ኤምባሴ እጅ ያለው ከኤምባሴ ተቀብላይቺ ምርጥዬ ትጅዬ ይዛ ዚ መጥቻ ለአብርሽ ነው ያዘዛ። አብርሽንም እሷንም ማሪቁላት። ጌታ በርካት፣ እግዚአብሔር ባርካት፣ ጤንነት ሰላማ ይስጣት ብላችሁ ማሪቋት። ይህን 300 ብር ከፍለ ነው እኮ ታስክ ያመጠችው። ሩቅ ነው እሷ ያለች ቦታ ማሪቋት። እኔን አድናለች እግዚአብሔር ካለ ለሀገሬ እንደበቃ በሽታ ሁኛለሁ። ጌታ ግን አለ መልካም ነው። ጸሉልኝ፣ ማርቁላት፣ ተደሰቱ። በጣም አዝናቸዋል። ተባረኩ እና አሚናሚ አንቺንም መድኃኔዓለም ለሀገርሽ ፈጣሪ ስታንትነት ተከታይ እግዚአብሔር እንግዲህ ያቺ ደግሞ ሰው ያስጠጋቻት ኦርቶዶክስ ናት ማለት ነው። እና በጣም ደስ አለኝ። የምሬ ነው የምላችሁ ለሰው ልጅ ፍቅር በቃ እንደ ሰው ማሰብ ብቻ ነው የምጠበቅብን። የእውነት ፍቅር ያሸንፋል። እና ደስ ብሎኛል። በነገራችን ላይ ይኸው አስጠግታ ሩቅ ቦታ ነው። 300 ብር ማለት እንግዲህ አስቡት፣ ድሮ ቢሆን $200 ማለት ነው። በአሁኑ ሰዓት ግን ሁሉም ነገር የወረደ ስለሆነ ትንሽ እንደ በዚህ ሀገር ብር ካሰብን ትንሽ ብር ነው፣ ግን ቢሆንም እንኳን 10 ብር በሰው ሀገር ትልቅ ነገር ነው። እና እግዚአብሔር አምላክ ይስጥሽ ቲጂ፣ እግዚአብሔር ያክብርልኝ። በእውነት በጣም በቃ ክፉ ሰዎች እንዳሉ ሁሉ መልካም ሰዎች አሉ። እና ደስ ብሎኛል የምር እንደዛ ከዛ ቤት መውጣቷ በጣም ደስ ብሎኛል። አሁንም ሌላ ቪዲዮ አለ ከአብርሽ ጋር አብሮ የሰሩት ማለት ነው። በጣም ደስ የሚል ያስደሰተኝ ቪዲዮ፣ እሱን አይተን እንመለሳለን ማለት ነው። በእውነት እድሜና ጤና ይስጣቸው። እሱ ጋር ደግሞ እየሳቀች በጣም ደስተኛ ሆና እና ደስ ብሎኛል የምር። እኔ እንጃ እኔ ያን እንደዛ ስተውን በጣም አዝኜ ነበረ። አሁን ደግሞ እንደዛ ሆና ሳያት በጣም ደስ አለኝ። የምሬን ነው የምላችሁ።
እግዚአብሔር አምላክ ደጋጎችን ያኖራቸው። ለማንኛውም ቪዲዮ ላይ ሰላም ሰላም ያገሬ ጉዶች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ሁሉ መልካም ነው? እኔ ጋር ሁሉ ሰላም ሁሉ መልካም ነው። በእግዚአብሔር ብርታታና በእናንተ ብርታታ በአብርሽ ብርታታ ይደርሻለሁ። አሁን ጋቶ ይዞ ሁሉ ነገር ይዞ አሁን እኔን ለማደሰት ለማድማጥ ማርቁላችሁ። አይዋ አህሌን እንደምታዩት ደስተኛ ናት። ከምንም በላይ ይሄ ነው የሚያስፈልገው እድሜ ለኛ ለትጂም። ሰውን ማስደሰት መቻል ትልቅ ጸጋ ነው፣ በቃ ትልቅ ስጦታ ነው ብዬ ነው የማስበውና እግዚአብሔር አምላክ ያክብርልን። እውነት አብርሽ እድሜና ጤና ይስጥክ። እንዲሁም በዙሪያው አሁናችሁ እየሳቃችሁ እየተጫወታችሁ እንደዚህ ኬክ አርጋችሁ የተለያየ ነገር አርጋችሁ የምታስደስታት ታድላችኋል። እኔ በጎናችሁ እንዶ ከእናንተ ጋር ሆኜ እንደዛ ባሳኳት ብዬ ተመኘው። እግዚአብሔር ነው ሁላችሁ መታደል ነው። ከዚህ በላይ ደስታ ምን አለ? አንድ ያዘነችውና ያጎሰቆለችውን እናት አንስቶ በደስታ ማሳቅ ምን አይነት ደስታ ነው? እሺ ብቻ ደስ ይላል። ይሄን እድል ማግኘት ራሱ ትልቅ ነገር ነው እና እድሜና ጤና ይስጣችሁ። ሁሉም ከደካሞች ጎን ከችግረኞች ጎን ሁናችሁ እንድትረዱ ለእናንተ እድሜና ጤናን ሰጥቶ ያኑራችሁ ላለውኝ በጣም እወዳችኋለሁ። እውነት እግዚአብሔር ያክብርልኝ። እንደዚህ አይነት ኢትዮጵያን በመኖራቸው ራሱ እኔ ኮራሁባችሁ የምር። ክፎች እንዳሉ ሁሉ ጠማሞች እንዳሉ ሁሉ መልካሞች አሉ። ሁሉም ነገር ለበጎ ነው የሚሆነው። አያችሁ፣ ሁሉም ነገር ለበጎ ነው። አንድ ነገር ካልደፈረሰ አይጠራም ይባላል። እውነት ነው። እግዚአብሔር አምላክ ሳይደግስ አይጣላም ይባላል እና እዛ ጋር መከራ ቢገጥማትም አሁን የምትሄድበት መንገድ እንግዲህ እየተዘጋጀላት ነው። ምክንያቱም ብሯንም ያልተቀበለችው ብሯንም በትክክል ትቀበላለች ብዬ አስባለሁኝ። እና አብርሽ ስላለው ሁሉን ነገር ያስተካክልላታል ብዬ አስባለሁ። እግዚአብሔር አምላክ እሷን የሚፈውሳት በጸሎታችሁ አስቧት። ሁላችሁም ቀና ቀናውን አስቡ። እንደዚህ አይነት ነገር መልካም ነገር ለማድረግ ሩጡ እንጂ ክፋትን አታስቡ ለሰው ልጅ። የምሬን ነው የምላችሁ። እና በጣም ደስ ብሎኛል ስቃ ስላየኋት የምር። ብቻ እግዚአብሔር አምላክ እድሜና ጤናን ይስጥክ አብርሽ፣ እናመሰግናለን። አያችሁ እንደ ልደት አድርጎ ኬክ አድርጎ ለስላሳ ነገሮች ምናምን አቀራርቦ እንዳለ ተሰብስበው እያሳቋት እያጫወቷት ነው። እና መታደል ነው። እድለኛ ናችሁ ብዬ ነው የማስበው። እግዚአብሔር ያክብርልኝ የምር። እና ሁላችሁም እንደዚህ አይነት ቀና ቀና ነገር አስቡ እሺ ውዶች። መልካሙን አስቡ፣ ክፉ አታስቡ። መልካም ማድረግ መልካም ነው። ሰው ልጅ ምንም ነገር ቢያደርግ ምንም ነገር ብናገር ክፉ ነገር ቢያደርግ እንኳን እኛ መልካም ነገር ካደረግን ከእግዚአብሔር እንቀበላለን ማለት ነው። እና ሁሌም መልካም ለማድረግ ሁሌም መልካም ነገር ለመስራት ወገኖቻችን ለማገዝ በሀሳብ ሌላው ብቀር ራሱ ማለት ነው ላቀረቡት ሀሳብ ኮመንት መጻፍ ራሱ መልካም ኮመንት መጻፍ ራሱ ደስታንም ሆነ ሀዘንን መግለጽ ራሱ መልካምነት ነው። በሀሳብ ማገዝ የተሰራውን ቪዲዮ ሼር በማድረግ የግድ ገንዘብ አውቶ መስጠት ብቻ አይደለም ለሁሉም እንድዳረስ ሼር ማድረጉ ከዛ ትንሽ የቪዲዮ ቀንጨብ አድርጎ ቪዲዮ መስራቱ ራሱ መልካም ነው። አንድ የማይሆን ቪዲዮ ገና ስንትና ስንት እየሰራ ነው የሰውን ውድቀት የሰውን ድክመት የሰውን ስህተት እየለቀምን ቪዲዮ ከምንሰራ እንደዚህ አይነት የተቸገሩ ወገኖቻችንን ለመርዳት ለመድረስ በስደት የምትሰቃዩትን ከስቃይ ለማውጣት ብንረባረብ እውነቴ ነው የምላችሁ። እንደዚህ አይነት አሁን እሷ ብቻ አይደለችም፣ ስንቱ ስቃይ ላይ ያለ አለ። ደሞዛቸውን ሳይቀበሉ ስንትና ስንት ዓመት የሚሰሩ አሉ። እንደዚህም እያመማቸው በውስጣቸው ህመማቸውን አፍኖ ተኝቶ እንኳን አንድ ደቂቃ ማረፍ ስገባቸው ስራ እየሰሩ ስብዝባቸው ወድቆ ሆስፒታል የሚወስዳቸው ጠፍቶ በየማዳም ኩሽና ታሞ ያሉ ስንቶች አሉ። እነዛን በሆነ አጋጣሚ ካየን እንደዚህ ቪዲዮ መስራት በቃ ደፍሮ መስራት የወገን ችግር የኛ ነው። ምክንያቱም ነገ እኛ ምን እንሆን የሚያውቀው ሰው የለም። ስለዚህ ሁላችንም እንደዚህ መሆን ነው ያለብን እና
መልካምን አድርጉላለሁኝ። እዚህ አጋጣሚ አብሬሽን በጣም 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 ከልብ እናመሰግናለን። እኔ አመሰግናለሁ በበኩሌ። ሴትዬ አንጀቴን በልታ ነበር እና ስላገዝካ ስለደረስክላት እግዚአብሔር አምላክን በነገሮች ሁሉ አንተን ይርዳክ። እግዚአብሔር አምላክ ከጎኔ ሁሌም ይሁን። በርታልን ወንድማችን፣ እግዚአብሔር ያክብርልኝ። እድሜን ይስጥክ፣ ጤናን ይስጥክ። ከኃጢአት በስተቀር የምታስበውን ነገር ሁሉ አምላክ ቅዱሳን ያሳካልክ። በሰላም በጤና ለሀገሪክ ያብቃክ። በህይወቴ ሁሉ ደስ የሚል ኑሮ ኑር። በዚህ አጋጣሚ ደግሞ ትንሽ ምክር ልስጥክና ማለት ነው፣ አጋጣሚ ከሰማኸኝ ያኔ አሁን ስለ እሷ ቪዲዮ ሰርተክ ነበር። እንግዲህ ቮይሱን ምናምን ስትልክ ላሰማ ትችላለች፣ የሆነ ነገር ብቻ ኑሮ ሊሆን ይችላል እና ፎሎ ለመልቀም ምናምን ስትል ትንሽ ውስጤን ተሰምቶ የነበረ አስቸኩልላለሁ። መልካምነት እንዳለ ሆኖ ፈጥኖ ድራሽ እንዳለ ሆኖ በቃ መልካም ነገር ታደርጋለህ። በጥቅሉ በጣም መልካም ሰው ነህ፣ ግን አስቸኩል። ቆም ብለህ አስብ፣ ምን አጋጥሟት ይሁን አሁን ምንድን ነው ምናምን ብለህ አስብላለሁኝ። ካጠፋው በእግዚአብሔር ስም ይቅርታ። እና በተረፈ ይሄ ቪዲዮ አብርሽ ጋር እንዲደርስ ሼር አድርጉት። ሰምታችኋል? የምሬን ነው የምላችሁ። ሼር አድርጉት እና ይድረስ። እንግዲህ መልካምነት መልካም የሚያደርጉትን ሰዎች ማበረታታት ከጎናቸው መሆን አለብን ብዬ ተስፋ አደርጋለሁኝ። በቃ ጥሩ ነገር እንዲሰሩ በዚሁ እንዲቀጥሉ ከጎናቸው መሆን ግዴታችን ነው አይደለ? ግዴታችን ነው እላለሁኝ። በተረፈ ሰላም እግዚአብሔር ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደውም ውጭ የሚወጣ ቢሆን አብርሽ ብሸልመው ደስ ይለኛል። የዚች እናት ሀዘን በጣም ውስጤን አቃጥሎት ስለነበረ እናት ስለሆነች እናት ምንም አትሆን። የምር እኔ ያለ እናት ነው ያደግኩት። የእናትን ጣዕም አላውቅም፣ ግን በእንጀራ እናት ሳድግ ብዙ ነገር ስላየው እናት ምንም አትሆን፣ በቃ ምንም አትሆን። ምክንያቱም የእንጀራ እናት ለልጆቿ የምትሆነውን ነገር እያየው ነው ያደግኩት። ስለዚህ ምንም እንድትሆንብኝ አልፈልግም። በቃ የምሬ ነው ምራ። ስለዚህ ውስጤ በጣም ያራል፣ ይቃጠላል። ለዛ እጅን እናት ስላስደሰታት ይህን ለማስደሰት ጥረት ስላደረገ ብሸልመው ደስ ይለኝ ነበር፣ ግን እኔ ውጭ መውጣት አልችልም። ችግር እሱ ነው። እና ሰላም እግዚአብሔር ይብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። አብራችሁን ስናዘዝ ምን ስል አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። በዚህ አጋጣሚ የምላችሁ ነገር ቢኖር ሁላችሁም የሆነ ውስጣችሁ ማስተላለፍ እያለባችሁ የምትፈሩ እንዴት አድርጌ ቪዲዮ ልስራ ምናምን ብላችሁ የምትፈሩ ሰዎች አላችሁ እና አትፍሩ። እንግዲህ ደቂቃው እየበዛ ስለሆነ በሌላ ቪዲዮ መጥቼ ምክሬን እሰጣችኋለሁ ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እስከምንገናኝ ሰላሙን፣ ጤናውን፣ ፍቅሩን እግዚአብሔር አምላክ ያድላችሁ። በክርስቶስ ፍቅር ሁላችሁ እወዳችኋለሁ። ባይ። መልካም ጊዜ።